ሰብንበት ቦታ ሰከን ሰከን ቀስቀስ የወገን ደም ከንቱ እንዳይፈስ ሰከን ሰከን ቀስቀስ ካሰብንበት ቦታ እንድንደርስ የማሽከርከር ብቃት ልምዱ ወደላችው ከቷት እንዱ ካደዛሽ እስካልኮርቅን እናሽከርክር ተጠቅቀን ድካም እንቅልፍ ሀሳብ ይዞ አይታሰብ ፍጹም ጉዞ መቼም በዓል ሲቃረብ ገበያው መንደሩ መዝናኛው ሁሉ በዓል በዓል በሚሸቱ ድባቦች ይታጀባሉ። ሁሉም አመት በዓሉን እንደያቀው ደስ ብሎት ለማሳለፍ ታች ላይ ሲል ማየቱ በበዓል ሰሞን የተለመደ ነው። በበዓላችን አብሮ መብላት መጠጣት፣ ያለው ለሌለው ማካፈሉ፣ ያዘነውን ማጽናናቱ፣ በአጠቃላይ ሁሉም በተመሳሳይ ስሜት አመት በዓልን እንዲያከብር ማሰቡ ከበፊትም ጀምሮ የተለመደ ነው። ታዲያ ይህ በዓል የሚያምር ሆኖ የሚታየው ሁሉ ነገር ሰላም ሲሆን ነው። ሰላም ጤና ስጥልን ውድ የትራፊክ ደህንነት ፕሮግራም ተከታታዮች። በትራፊክ ደህንነት ፕሮግራማችን ሰዎች ከመንገድ ላይ የትራፊክ አደጋ ራሳቸውን ጠብቀው እንዲያሽከረክሩና እንዲጓዙ የሚረዱ የጥንቃቄ መልእክቶችን ማስተላለፋችን ይታወቃል። በዛሬው ፕሮግራማችን በበዓሉ ዋዜማ በመንገድ ላይ የትራፊክ አደጋ ሕይወታቸውን ስላጡ ወጣቶችና ስለ አደጋ ሁኔታ ልንነግራችሁ ወደድን። አብራችሁን በመቆየት ፕሮግራማችንን ትከታተሉን ዘንድ ጋበዝን። ወይዘሮ አልማስ ከተማ ይባላሉ። ኗሪነታቸው በይካ ክፍለ ከተማ ወረዳ 2 ክልል ልዩ ቦታው ፈረንሳይ ለጋ ሲሆን እየተባለ ከሚጠራው አካባቢ ኗሪና የአንድ ልጅ እናት ናቸው። ራሳቸውንና ልጃቸውን በአንድ ድርጅት ውስጥ ተቀጥረው በሚያገኙት ገቢ የሚተዳደሩት እኚህ እናት የገናን በዓል ከልጃቸውና ከቤተሰቦቻቸው ጋር ለማክበር በዋዜማው ከስራቸው ቦታ ፈቃድ ጠይቀው ወደ ቤታቸው መጥተዋል። ለበዓል በማለት ለልጃቸው ሳሙኤል ጫማ ገዝተው ልጃቸውም ተደስቶ ጫማውን እንዳደረገ ከጓደኞቹ ስልክ ተደውሎለት ከቤት ወጣ። ከቆይታ በኋላ ለወይዘሮ አልማስ ስልክ ተደውሎ ሳሙኤል መኪና እንደገጨው ይነገራቸውና ቦታው ላይ ሲደርሱ የልጃቸው ሕይወት በመንገድ ላይ የትራፊክ አደጋ እንዳለፈ ሰሙ። እኔ አቡሽ ነው የምለው ያው እኔ ሳሙኤል መሆኑንም ሲሞት ነው እኔ ሰው ሲጠራው ማቀው እኔ ልጅ አቡሽ ብዬ ነው የምጠራው። እኔ ልጅ አቡሽ በቃ ለአንድ አስር ጉዳይ አግኝቼዋለሁ። ተደዋውለና እናቴ ነገ በዓልን አብረን እንደምንውል አለኝ። አብረን እንደምንውል ስራ አልገባ እኔ 14 ዓመት ሙሉ ሰው ቤት ስሰራ አመት በዓል ብዬ አላቅም። ልጄ ጋር ማክብሬም አላቅም። ስራዬን ነው የምሰራው ማለት ነው። አንድ ቀን ከጎደለ ልጄ እንዳይከፋ፣ ልጄ ከከፋ ይታነቅብኛል፣ ልጄ ስራ ከሌለው ራሱን ያጠፋል እያልኩኝ ለሱ ስለው ስኖር የነበረው እኔ ለሱ ነው፣ ለማንም አይደለም። ህይወቴም እኔም እሱ ነው የምተነፍሰው፣ በሱ ነው በቃ አይዞሽ የሚለኝ። እኔ ከገንዘብ በላይ ነው ሲያመኝ፣ ጸበል አስሎሶ ሄደ ነው ለእኔ ልጄ ሁለ ነገር ሄደው። በቃ አንቺ እናት እኮ ልጇን አንድ ቀን ታስቀይማለች። ልጄ እኔ በህይወቱ አንድ ቀን አስቀይሞ አያውቅም። እና እኔ እንጃ እኔ ልጄ ሞተ፣ ለራሴ ነው ሞተ ተብሎ ተደውሎ የተነገረኝ። ጫፍ ላይ ነበር የተቀመጠው አሉ፣ አንድ እግሩ ውጭ አንድ እግሩ ውስጥ። እና መኪናው በጣም ፍጥነት አለው፣ ሲፈጥን ነው የወደቀው። እኔ አላውቀውም። በቃ ጤና ጣቢያ አሉ፣ ሽሮ ሜዳ አሉ። እኔ ከዛ በኋላ የተፈጠረብኝ ምንም አላውቀውም። ህዝቡ ተጥለቅልቋል። እኔ እየጮሁ ነው የሚሄደው። ያው ህዝቡ የሚያውቅ አንድ እንዴት እንዳሳደግኩት ሁሉም እየጮሁ ነው ተከትሎ የሄደው። ምን እንደተፈጠረና ለአንዴ እንኳን ባየው ነፍሱ ነበረቻል ባየው ደስ ይለኝ ነበር፣ አላየሁትም። ምክትል ኢንስፔክተር አማራ አበባው በአዲስ አበባ ፖሊስ የአደጋ መርማሪ ናቸው። እያጣሩት ስላለው የአደጋ ሁኔታ ጠየቅ ናቸው። ታህሳስ 28 04 2014 ዓመት ከምሽቱ 1:30 ላይ በየካ ክፍለ ከተማ ወረዳ 2 ክልል ልዩ ቦታው ፈረንሳይ ብረት ድልድይ ተብሎ ከሚጠራው አካባቢ የደረሰ መኪና ላይ መውደቅ የተሽከርካሪ አደጋ በበዓል ዋዜማ የደረሰ አደጋ ነው። ኮድ 4 18 504 የሆነ ኢት ፒክአፕ ተሽከርካሪ ይዘው ንብረትነቱ የመንግስት የሆነ ተሽከርካሪ
ከፈረንሳይ ጨፌ ገበያ ወደ ፈረንሳይ ጉራራ አቅጣጫ ያሽከረከሩ ያለ ለባል የገዙትን በሬ ከመኪና ላይ ወርዶ ሲያመልጥባቸው በሬውን የሰፈር ልጆች የሆኑት ተባብረው እንዲጭኑላቸው ከተነጋገሩ በኋላ ሟች የሆነው ሳሙኤል እንግዳ የተባለው ከመኪናው ከኋላ ፒካፑ ክፍት መኪና ላይ ተጭነው ከሌሎች ጓደኞቹ ጋር ሲጓዝ በመጓዝ ላይ እንዳሉ በሬው ሲገፋው ከመኪናው ላይ ሊወድቅ ችሎ ጉዳት ደርሶበት እዚሁ አካባቢ የሚገኝ ጤና እንጦጦ ጤና ጣቢያ በመግባት በሕክምና ላይ እንዳለ በእለቱ በዚያው ነው ከተገጨ ወይም ከወደቀ ከ30 ደቂቃ በኋላ ህይወቱ ሊያልፍ ችሏል። የመንገድ ላይ የትራፊክ አደጋ ድንገተኛና ቅጽበታዊ ነው የሚባለው ያለ ምክንያት አይደለም። በዓልን ለ14 ዓመት ያህል በስራ ላይ ያሳለፉት እኚህ እናት የገናን በዓል ለማክበር በዋዜማው ለበዓል የሚሆኑ ነገሮችን በአቅማቸው በመሟላት ስራዎችን እየሰሩ ባለበት ወቅት የ24 ዓመት ዕድሜ ያለው ልጃቸውን በመንገድ ላይ የትራፊክ አደጋ በድንገት በማጣታቸው በዓሉ ወደ ከባድ ሐዘን ተቀየረ። በ14 ዓመት ከልጄ ጋር ላሳልፍ ነበረ። በቃ እግዚአብሔር ደግሞ አልፈቀደውም። እኔ አንድ ቀን እነሱ ባህል ሲሆኑ እኔ ወደ ስራ ነው የሚሄደው። ለምን ልጄ ሰው ኬስ እንዳይ ንቀስቅሽ ነው ሳንቲም ሰጥች የሚሄደው ለይብነት ምናምን እንዳይሄድብኝ። የዛም ባህሪ የለውም ልጄ መልካም ልጅ ነው። በቃ እኔ አንድ ሰዓት ከሆነ ከደወልኩኝ ካልገባ እንዴት እንደምሆነ ያውቃል። እሱም አንድ ሰዓት 12 ሰዓት መጥቶ አንድ ሰዓት ምናምን እናት መጣሽ ብሎ የሚወጣ ልጄ ነው። በቃ ነገርኩሽ፣ በቃ ወደር የሌለው ልጅ ነው። በቃ እኔ ምንም ለሱ እኔ ደግሞ ሞት አውቀዋለሁ፣ ካለ እሱ መኖር አልችልም። እኔ ደግሞ እና ውስጤ ነው እኔ ማውቀው ውስጤ የሚረዳኝ ፈጣሪ እና እኔ ብቻ። እኔ ነገርኩሽ ፎቶውን ይዤ ለማድረግ የልጄ ነገር ከብዶኛል። መስዋ ከፍዬብ አለው ወደ ሁለተኛው አደጋ ስናልፍ መስከረም 16 ቀን 2014 ዓ.ም ተምረት ከምሽቱ 1 ሰዓት ተኩል ሲሆን በቦሌ ክፍለ ከተማ ወረዳ 9 ክልል ልዩ ቦታው ሰሚ ጊዮርጊስ እየተባለ ከሚጠራው አካባቢ ነው አደጋው የደረሰው። ወይዘሮ ቤቴሌ ማዳነ የ26 ዓመት ወጣትና የሁለት ልጆች እናት ነች። ወይዘሮ ቤቴሌም በአንድ የመንግስት መስሪያ ቤት ውስጥ የጽዳት ሰራተኛ ስትሆን ባላት ትርፍ ጊዜ ኑሯን ለማሸነፍ የተለያዩ ስራዎችን ትሰራለች። መስከረም 16 ቀን የመስቀል በዓል ዋዜማ እንደመሆኑ ከላይ የተገለጸው አካባቢ የእግረኛ መንገድ ዳር ላይ በመሆን ቄጤማ በመሸጥ ላይ እንዳለች በመንገድ ላይ የትራፊክ አደጋ ሳቢያ ህይወቷ አልፏል። መስከረም 16/01/2014 ዓ.ም ቦሌ ክፍለ ከተማ ወረዳ 9 ክልል ልዩ ቦታው ሰሚት ጊዮርጊስ ተብሎ ከሚጠራው አካባቢ ነው። አደጋው ይህም ሊደርስ የቻለው ከሰሚት አደባባይ ወደ ሰሚት ብርሃን ሆቴል አቅጣጫ በመጓዝ ላይ እንዳለ በእግረኛ መንገድ ላይ ዳር ላይ ቁጭ ብላ ቄጠማ እየሸጠች ለበዓል እያለች ባላሰበችውና ባልገመተችው ሁኔታ መሪያ ከግራ ወደ ቀኝ በመጠቀም በለዋ ላይ ከመንገድ በመውጣት አሽከርካሪው በሟች ላይ በለዋ ላይ በመሄድ ህይወቷ እንዲያልፍ ችሏል ማለት ነው። ራሷን ኑሮዋን ለመቀየር በስራ ላይ እያለች መሆኑ፣ ሁለተኛ ነገር ደግሞ ገና ልጅ ናት ይህ ይሆናለም አልተባብለን ብላም ባላሰበችበት መንገድ እንደገና ደግሞ በአመት ባለ ዋዜማ መሆኑ ያን በፍጹም ልረሳው አልችልም። በአመት ባለ ዋዜማ ነው። አመት ባል በመጣ ቁጥር ሁሌ እንድናስታውሰው ያደርገናል። የሚረሳ ነገር አይደለም። ሁለተኛ ደግሞ ልጅ ናት፣ ገና የ26 ዓመት ልጅ ናት። የሁለት ልጆች እናት ናት። ልጆቿ ገና አንድ ፍሬ ናቸው። የአምስት ዓመት የአስር ዓመት ናቸው። ና ከባድ ነው በጣም ለእኔም ለቤተሰቧም ከባድ ነው። እንደገና ደግሞ አንድ ሰው ብቻ አይደለም የተጎዳው፣ አንድ ሰው ብቻ አይደለም። በእሷ ውስጥ ብዙ ብዙ ቤተሰቦቿ ተጎድተናል። እናት አሉ፣ አባት አሉ፣ እህቶች አለን፣ ልጆች አሉ። ና አንድ ሰው ብቻ አይደለም። ይህ አደጋ የተፈጸመው በአንድ ሰው ብቻ አይደለም፣ ብዙ ነው።
ሟች ቤተልሔም የመስቀል በዓልን ከልጆቿ ጋር ለማሳለፍ ለበዓል የሚያስፈልጉ ነገሮችን አሟልታ የቤቷን የበዓል ስራ አጠናቃ ነበር ከቤቷ የወጣችው። ቤቷ ውስጥ ብዙ ያዘጋጀቻቸው ነገሮች ነበሩ። በዓል ነው። ከዛ ተመልሳ ከልጆቿ ጋር ከቤተ ክርስቲያን መልስ ችቦ ሊያበሩ በዓልን አብረው ሊያሳልፉ ጎረቤቶቿ ይጠብቋታል፣ ልጆቿ ይጠብቋታል እና ሳይታሰብ ይሄ አደጋ ተፈጸመ። ልጆቹም በዓል በመጣ ቁጥር ትዝ የሚላቸው ነገር እሱ ነው። ምክንያቱም በዓልን በበዓል ምድር ስለሆነ እናታቸውን ያጡት ከባድ ነው። ለእኔም፣ ለእናቷም፣ ለአባቷም፣ ለእህት ለወንድሞቿም፣ በአጠቃላይ ለጎረቤቶቿም ሁል ጊዜ በዓል በመጣ ቁጥር ይህን ነው የሚያስቡትና የመኪና አደጋ በጣም ከባድ ነው። በጣም ብዙ ነገር ነው። ሰው አንድ ህይወት አለፈ ብሎ ነው የሚወራው። አንድ ህይወት አይደለም፣ የብዙ ሰው ህይወት ነው የተናጋው። የመንገድ ላይ የትራፊክ አደጋዎች ሁሉ አሳዛኝና አሰቃቂዎች ናቸው። የነገ ሀገር ተረካቢ ወጣቶች፣ የቤተሰብ ኃላፊዎችንና ለሀገር የሚጠቅሙ ዜጎችን ነው እያጣን ያለ ነው። የትራፊክ አደጋ ከባድ ነው። በቃ በጣም ከባድ ነው። የማትወጪው ከባድ ነው። የቀን ጨለማ ታውቂያለሽ ማለት ነው። በቃ እኔ ከባድ ነው ለእኔ። አስከፊነቱ በጣም አሳቃቂ ነው። በጣም ይዘገንናል። ለምን አሁን በየቤቱ ስንት አለ ስንቱ የተጎዳለ እንደኛ ማለት ነው። ውስጥሽን ሁሌ በቃ ታሚሮሽ የማይጠፋ ጸጸት ነው። በቃ ጥሎብን ይሄድ። በበዓል ወቅት ከፍተኛ የህብረተሰብ ክፍል ይንቀሳቀሳል፣ ይገበያያል። ታዲያ አሽከርካሪዎች የመንገድ ተጠቃሚዎችን ደህንነት በጠበቀ ሁኔታ ማሽከርከር የአሽከርካሪዎች ኃላፊነት ነው። ከአንድ ቤት አደጋ ሲደርስ ሁለት ሀዘን ሊደርስ የሚችል አንደኛ የአሽከርካሪ ቤተሰብም አደጋ ያደረሰውም በዓሉን እነሱ ጋር ሊያሳልፍ ስለማይችል እሱም በተመሳሳይ፣ ሁለተኛ ነገር ደግሞ የሟች ወይም ደግሞ የተጎዳ ቤተሰብ በዓላቸውን በሀዘን ነው የሚያሳልፉት። ይህም አንደኛው ስለሆነ ሁለት ነገር ነው እና በተለይ አሽከርካሪዎች ተገቢውን የሆነ ጥንቃቄ አድርገን በዓል ወቅት ላይ አስፈላጊውን ጥንቃቄ ምን መጫን እንዳለብን ተሽከርካሪችን ላይ ተሽከርካሪያችን የመጫን አቅሙ ምንድን ነው የሚጭነው የሚለውን ማወቅ ይጠበቅብናል። ሰዎች ሁሉን ነገር ተገቢውን ጥንቃቄ ማድረግ በመንገድ ዳር ላይ በዓል ላይ ሰዎች ራሳቸውን ገቢ ለማግኘት ከትንሽ እስከ ትልቅ ያለውን ነገር እንቅስቃሴ ያደርጋሉ። ያን ደግሞ አሽከርካሪ የሆነው ከግምት ውስጥ ማስገባት አለበት። ውድ የትራፊክ ደህንነት ፕሮግራም ተከታታዮች፣ መቼም በዓልን እንደየኪሳችንና እንደየአቅማችን ለማሳለፍ ሽር ጉድ ማለታችን አይቀርም። ታዲያ ይህንን የለፋንበትና የተዘጋጀንበትን በዓልን በአሳዛኝ ሁኔታ እንዳናሳልፍ፣ ቤተሰብ እንዳይበተን፣ አሽከርካሪም ሆነ እግረኛ ጥንቃቄ ማድረግ ይገባል። እንደዚህ አይነት ነገር በጣም ከባድ ነው። በተለይ የመኪና አደጋ ታሞ ቢሆን ራስሽን አታሳምኛለሽ፣ አታስታምሚያለሽ። ያለው በየጊዜው ያለው ነገር ከቀን በቀን ህመሙ እየበረታ ሲሄድ ራስሽን እያሳመንሽ የምትሄጁ ነገር አለና አስታሞ እግዚአብሔር ያመጣው በሽታ ሲሆን ያ ራስሽን የምታሳምኙ ነገር አለ። ልጆቹም የሚያሳምኑት ነገር ሊኖር ይችላል። በእድሜያቸው የሚያስቡት ነገር ሊኖር ይችላል። ይሄ ግን ድንገት እንደወጡ በቃ ድንገት ቤት ውስጥ ብዙ ያዘጋጀቻቸው ነገር ነበሩ። በዓል ነው። እንጀራ ጋግራለች፣ ዳቦ ጋግራለች፣ ለልጆቿ የሚሆነውን ነገር ሁሉ አድርጋለች፣ ቤቷን አስተካክላለች። በቃ ምክንያቱም ተመልሼ መጥቼ ከልጆች ጋር ይህን አድርጋለሁ ብላ ነው አስባ የወጣችሁና በቃ ከባድ ነው። በጣም አደጋ እዚህ ድረስ ነው የሚከብደው። ትራፊክ አደጋ ደረሰ ሲባል ነው እንጂ እኔ እንዴት እንደሆነ በእውነት አላውቅም። ያው በሰማሁት ነው የሚሰቀጥጥሽ እንጂ ያው አይንሽ ስለማያይ ልታምኛ ትችል። ሞተ ሲባል ግን እኛ ሁላችንም በቃ ምንም ነገር በእውነት ልናምን አልቻልንም። የእውነት አሁን የሚመለስ ነው እንጂ የሚመስለን ሞተ ብለን አሁንም እኛ አላመንም። እንኳን እሷ እኛ አላመንም። ሽሩ ጉድ እህቴ፣ እዚህ ጋር ዶሮ ልሰራ እንትል እያለሽ ነው። ሽሩ ጉድ ነው ስናስብ ሰው ስንት ሰዓት አካባቢ ሞቷል አርፏል ተብሎ ተደወለ። ይሄ በዓል አትይውም። እኔ አሁን ሁሌ በዓል የለኝም ሲጀመር። አሁን እሱ ጨለማ ውስጥ ነው አይደል? እኛም ህይወታችን ጨለማ ውስጥ ነው ያለ። ሁሌም ብርሃን አይኖርም። ለምን ቤትሽ አንድ ሰው ጎሏል? ቤትሽ ሰው የለማ። እንዴት ተዝኝ ለእኔ ከብዶኛል። እኔ አላቅም። ለምን በጀርባ የተሸክሜን ያሳደግኩት እንጨት ሸጣን ያሳደግ በጣም ብዙ ፈተና አይታን ያሳደገችው። በበዓል ዋዜማና በበዓል ቀን ምንም አይነት የትራፊክ አደጋ እንዳይከሰት አሽከርካሪ ሆነ እግረኛም ህግና ደንቡን በማክበር ማሽከርከርና መጓዝ ይጠበቅብናል እያልን እንግዶቻችን ባስተላለፉት መልእክት ስናበቃ የዝግጅት ክፍላችን መልካም በዓል እንዲሆንላችሁ በመመኘት ነው። ሰላም።
አሽከርካሪው ተገቢውን በባሉ ተገቢውን ጥንቃቄ ይበዛ ይበዛ ሰው የሚበዛበት ቦታ ላይ የገበያ ቦታ ላይ ተሽከርካሪ ይዘን ባንወጣ ማለት የተሽከርካሪ መቆሚያ ቦታ ላይ የሚቆምበት ቦታ አለ። አንዳንድ አሽከርካሪ ደግሞ ቦታው ድረስ ሰዎች በብዛት የሚንቀሳቀሱበት ቦታ የገበያ ቦታ ሰዎች የሚገበያዩበት ቦታ ሰዎች የተለያየ ንግድ የሚገበያዩበት ቦታ ላይ ተሽከርካሪ ይዘው የሚገቡ አሽከርካሪዎች ስላሉ ይሄም ደግሞ ሰዎች ያንን ትኩረት ስለማያደርጉ አሽከርካሪ ላይ ስለሆነ አሽከርካሪዎች ተገቢውን የሆነና አቁሙ በተባሉበት ቦታ ላይ አቁሙ ገበያቸውን ቢፈጽሙ ነው። ጥንቃቄ መደረግ አለበት ብዬ ነው ማስበው። ምክንያቱም እኔ ራሴ ልጆች አሽከርካሪዎች ናቸው። ሁሉ ጊዜ ምላቸው ለልጆች ምላቸው ሁሉም ሰው እንደናንተ ጥንቁቅ ላይሆን ይችላል። ግን በቃ እናንተ ሁሉ ጊዜ ስትሄዱ የዛንም ሰው ፋንታ ድርሻ እናንተ ጥንቁቆች ናችሁ። የዛን አመጣጥ አይነት አይታችሁ ነው ማሽከርከር ያለባችሁ ብዬ ነው መመክራቸውና አሽከርካሪዎች በጣም ጥንቃቄ ማድረግ አለባቸው። ምክንያቱም አሁን ላይ ቸኩለው የግረኛ በግረኛ ተጓዦችም አሁን የፈለግንበት ቦታ እንደርሳለን ብለን ሳንደርስ መቅረት እንዳለ ሁሉ ቀስ ብሎ እግረኛ መንገዱን አስቦ አገናዝቦ ከራሱ ጋር ሆኖ ቢሻገር አሽከርካሪዎችም ደግሞ በቃ ነገ የተሻለ ነገር ለመኖር ዛሬ የዚህ ሁሉ ህዝብ ህይወት በእጃቸው ነው ያለውና የብዙ ሰው ልብ እየተሰበረ ነው። ብዙ እናቶች ያለቅሳሉ፣ ብዙ ልጆች ያለቅሳሉ፣ ያሳዝናሉ። ምክንያቱም ያለ እናት ይሄ አሽከርካሪ ዛሬ እኔት ህይወቱ አልፏል፣ ግን አሁን ነገ ጧት መስራት ይችላል። እንደዚህ አይነት ነገር ባየ ቁጥር ነገ ልጆች ሲወልድስ እማዬ አባዬ ሲሉ የሚሰማው ስሜት ይኖራል። ጤነኛ የሆነ እንትን አይኖረውም እና ለሱም ለራሱ ነው ያስባል። ያሳዝነኛል። ምክንያቱም አስቦበት ላይሆን ይችላል ይሄ ሰውዬ አስቦበት ሰው ገላለሁ ብሎ ማንም ከቤቱ አይወጣም። እና ይሄን ነገር ደግሞ በቃ ጥንቃቄ አድርጎ ነገ እሱም የተሻለ ነገር ለመኖር ጥንቃቄ አድርጎ ቢወጣ ቢያንስ ባይጠጡና እግረኛ የሚሄድ ከሆነ ቢቻል ቢያሳልፉ እግረኞቹም በእግረኞች መንገድ ቢሄዱ ለእነሱም አደጋ አይደርስም፣ ለዚህኛውም ጥሩ ይሆናል ብዬ አስባለሁ። አማን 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 ይሁን ይሆን አማን ቸር ያሰማን አማን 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 ይሁን ይሆን አማን ቸር ያሰማን አማን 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 ይሁን ቸር Second, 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 second